ያየው ተስፋ አባላለሁ። የሶር ሳሮሃ ቀበሌ የእንስሳት እርባታ ባለሙያ ነኝ። በዚህ ዘርፍ በተለይ በዶሮ እርባታው ዘርፍ በእያንዳንዱ አርሶ አደር ቤት ውስጥ ዶሮ የሌለበት የለም። ግን ይህን ዶሮ ዘመናዊ ከማድረግ አንጻርና የተገቢውን ጥቅም ከማግኘት አንጻር ሰፊ ክፍተት አለ። አርሶ አደሩም ዝርያ መርጦ ከማርባት ቤት ሰርቶ በቤት ውስጥ የማርባት ልምዱ በጣም አነስተኛ ነው። በተለይ በቤት ውስጥ ቤት ሰርቶ ዶሮችን በውሃ ማጠጫ ከዘው መመገቢያ ገንዳም ከዘው የተመጣጠነ መኖ አቅርቦ ከመመገብና ዶሮችን ከመንከባከብ አንጻር ሰፊ ክፍተት ያለ በመሆኑ እንዲሁም ደግሞ የሚዝናኑበት ቦታ ለይቶ ሲታመሙም የመለያ ቦታ አዘጋጅቶ የማርባት አካሄዱ በጣም ዝቅተኛ በመሆኑ አርሶ አደሩ ከዚህ ከዶሮ እርባታ ጋር ተያይዞ ተገቢውን ጥቅም እያገኘ አይደለም። ስለዚህም ይህ ምርት ደግሞ በተለይ አካባቢውን የማይበክል ብዙ መሬት የማይፈልግ ብዙ ገንዘብ የማይፈልግ ከመሆኑ አንጻር ተያይዞ የተለመደ አካሄድ እየሄደ አይደለም ሰው። በዚህም በቀበሌያችን ውስጥ ምርጥ ምርጥ አርሶ አደሮች አሉ። በተለይ አሁን መወስዳችሁ በዛሬው ዕለት ሰፊ ልምድ ለመካፈል ወደ አርሶ አደር ጌታሁን ዋለና ወደ እነ ማርታ ቤት ተወስዳችኋለሁ። ጌታሁን ደህና አደራችሁ? እግዚአብሔር ይመስገን። እንዴት አደር? ሰላም ነው? ደህና አደር? አለን አለን። እንዴት አደር? ዶሮ ሁሉ ደህና ናቸው? ጌታሁን፣ ዛሬ ነው የመጣሁት ወደ አንተ። ያው በዶሮ እርባታ የተሻለ ልምድ ስላላችሁ በተግባር የተደገፈ ስራ እየሰራችሁ ስለሆነ ከእናንተ ይህን ልምድ እኛ ወስደን ደግሞ ወደ አርሶ አደሩ ለማስፋት ፍላጎት አለን እና ይህን ልምድ ለማካፈል ፈቃደኛ ናችሁ ሁላችሁ? እንኳን ደህና መጣህልን። እኛም ተሞክሯችን ለማካፈል ደስተኞች ነን፣ ዝግጁ ነን፣ እናካፍላለን። እሺ ጌታሁን፣ ፍቃደኛ ከሆናችሁ እናመሰግናለን። እንግዲያማ አሰራራችሁን እስኪ ወደ ውስጥ እንግባና ሁሉንም ነገር አንድ ባንድ እንይ። ልምዳችንማ እናሳይሃለን። ግን ከመግባታችን ወደ ዶሮች ከመግባታችን በፊት በጫማችን የተለያየ የዶሮ በሽታ ስለሚመጣ ኬሚካል ከመግባታችን በፊት ኬሚካል እግራችን እንነካዋለን። ኬሚካል እዛ ሽጋለች። በል ያያውየ ከዚች ጋር ኬሚካል አለችና ከዚች ጋር ጫማችን እናስነካለን እና ለሁለት እግራችን ማለት ነው። በጣም ጥሩ ልምድ ነው። ይሄን ሁሉ ሰው መተግበር አለበት። ከዛ የዶሮች ክፍል ነው። እንደዚህ ከፍተን ነው የምንገባው። እንደምን አደርሽ እትዬ ማርታ? እግዚአብሔር ይመስገን አድረናል። ዋላ እግዚአብሔር። ምን እየሰራሽ ነው? ዶሮ እያበላሁ። አሪፍ። ዶሮችን ለምደውሻል? አመጋገባቸውም አሪፍ ነው። በቀን ስንት ጊዜ የምትመግቢያቸው? ሶስት ጊዜ። ሁሉም እንቁላል ጣይ ዶሮች ናቸው? አዎ። ይጥላል። ጥሩ ተሞክሮ ነው። ቀጥሉበት። አሪፍ ነው። እሺ። በዚህ ቤት ውስጥ ያው ጥሩ ተሞክሮ፣ ጥሩ የዶሮ የእርባታ ስራ ነው እያየሁት ያለ። ዋላ በዚህ ቤት ውስጥ ያሉ ዶሮች አሏቸው? ስለ ዶሮ ብዛት ከመንገሬ በፊት የተሻሉ የእንቁላል ዶሮ ጣይ ዶሮች ናቸው። በዚህ ቤት ውስጥ 100 ነበሩ። አሁን ሽጠናቸዋል ተባተባቶቹን። አሁን ያሉት ግን 60 ዶሮ ናቸው። ባለቤት ማርታ እንዳለች ያው መጀመሪያ 100 ነበሩ። ከመቶዎች ሽጠናቸው 140 የሚያል ሽጠን፣ እነዚህ እንቁላል ጣይ ብቻ ናቸው። ተባቶቹ ለስጋ ነው የሸጥናቸው። ተባቶቹ ምንም እንትን ስለማይሉ ለስጋ፣ እነዚህ ለእንቁላል ጣይ ናቸው። ለእንቁላል ጣይ እነዚህ ናስቀጥተናቸው። ጥሩ ነው እየነገራችሁ ይሄኛል። ባልና ሚስቱ ይሄን የዶሮ እርባታ ስትሰሩ የተጠቀማችሁት ቁሳቁስ ትነግሩኛላችሁ? የተጠቀምናቸው ቁሳቁስ የውሃ መጠጫ ይኸው፣ የመኖ መብያቸው ይኸው፣ ምግብ መብያቸው
ሌላው ደግሞ የእንቁላል መጣያ ይሄው የእንቁላል መጣያቸው እንቁላል እዚህ ነው የሚጥሉበት። ሌላው ደግሞ እንደምታዩት የተመጣጠነ ምግብ መኖ የሚመጣው ከለማ ነው። የተመጣጠነ ምግብ እንዲሆንላቸው ይሄ ነው ምግባቸው። ማርታ ካለች በተጨማሪ ውጭ ላይ እንትን መዝናኛና ማግሊያ ቦታ አለ። እሱን ደግሞ ውጭ ላይ አሳያለሁ። ያው ውስጥ ያለሉትን ካያቸው ወደ ውጭ ደግሞ ያለውን ነገር እንሂድና እናሳይ። እሺ መልካም ነው። እሺ መዝናኛዋ ቦታ እቺ ናት? አይ እቺ ያው መዝናኛዋ ቦታ ናት። ያው ያያው ይሄ ቀን የሚዝናኑበት ነው። ቀን ከዚህ ይዝናናሉ። አንዳንድ ደግሞ ቅር ሲላቸው ሲያማቸው ከዛ ነው እናስቀምጣቸው። ካንተ ጀርባ ያለው እዛው ውስጥ ነው እናስቀምጣቸው። እንደዚህ ያረግነው እንትን በጣም ጥሩ ነው። በተለይ ሁለታችሁ ተቀናጅታችሁ እየሰራችሁት ያለበት በዶሮ ሮታ ላይ ጥሩ አስተማሪ የሆነ ነገር እየሰራችሁ ያላችሁ። በተለይ ያየሁት ከዶሮ መጠለያ ጋር ታይዞ፣ ከመመገቢያው ጋር ታይዞ፣ ከውሃ መጠጫው ጋር ታይዞ፣ ከመዝናኛው ጋርም ታይዞ፣ ከማግለያው ጋር ታይዞ ያለው ከመኑ አመጋገቡ ጋር ታይዞ ያለው ስራ በጣም ጥሩ ነው። ውጤትም እያመጣችሁ ነው ያለ። ስለዚህ ጥሩ ልምድ ወስጃለሁ ብዬ ነው የምወስደው። በዚህ ስራ ጥሩ ስራ እየሰራችሁ ነው ያላችሁ። እንዲሁ በቀን እንዲሁ ምን ያህል እንቁላል ከዶሮች ታገኛላችሁ? ጥሩ ጥያቄ ነው የጠየከን። እያየው ዶሮቹ በቀን 40 እንቁላል ይጥላሉ። እንደያየው ባለቤቴ እንዳለች እንደያመጋገባቸው ቢለይም በአማካኝ እስከ 40 እንቁላል ይጥላሉ። እኛ በደንብ ነው የምንመግባቸው። ያው እንደ አሳየው ቅድም አለማ ምግብ ነው የመኖ እንትን እንሰጣቸው። እናም እንደነገርኩ የተመጣጠነ ምግብ በሰጠናቸው ልክ እንቁላል ይመጣል እንትናቸው ይጨምራል። ጌታቸውና ማርታ ያው በዚህ በዶሮ አመጋገብ ዙሪያ ላይ ብዙ ትምህርት ሰጥታችሁኛል። ብዙ ልምድ አግኝቻለሁ። ካሁን በፊትም አለማው የመኖ ምንጭ ከሐሙሽት እያመጣችሁ እንደምትመግቡ ነገራችሁኛል። ሌላ ተጨማሪ የመኖ ምንጭ ከየት ነው የምታገኙት? ያው እንግዲህ ቅድም እንዳልንህ የተመጣጠነ ምግብ እናበላቸዋለን። መኖ አለማ ነው የምናበላቸው። ያው ባለቤቴ እንዳለች ምናልባት መኖ እጥረት ቢገጥመን ሳይደርስልን ቢቀር በአካባቢ ካለው ለምሳሌ በቆሎ፣ ዳጉሳ፣ ስንዴ እነዚህን የተመጣጠኑ ነፋጉሎ ጨምረን እናስፈጭና እናስከካቸውና ከዛ እነሱን እንሰጣቸዋለን። ደግሞ አንዳንድ ጊዜ ቅጠላቅጠሎችንም በአካባቢ እንትንላቸዋለን። እናም የጠቀስኩልህን አዝርቶች በመቀላቀልና በመከካት ለዶሮች መኖ እናቀርባለን። በጣም ጥሩ ነው። ስለ መኖ አማራጫችሁ ነገራችሁኛል። አሁን ደግሞ በተለይ የእናንተ ከዶሮች ጋር ተያይዞ ብዛት ያላቸው ዶሮች ናቸው እና ለአንድ ዶሮ ምን ያህል ምግብ እና ምን ያህል ውሃ ታሳቢ አድርጋችሁ ነው የምንሰጧቸው? እሺ፣ ያየ ጥሩ ጥያቄ ነው የጠየከን። ለአንድ ዶሮ 120 ግራም መኖ እንሰጣለን። ለአንድ ዶሮ ደግሞ ውሃ 0.2 እንሰጣለን። ያው ባለቤቴ ማርታ እንዳለች ውሃ 0.2 ብትልህም መለየት የለበትም ከምግባቸው ጎን መለየት የለበትም። ሙሉ ቀን ንጹህ ውሃ መለየት የለበትም። በተጨማሪ ምግብ በቀን 3 ጊዜ ነው የምንሰጣቸው። 3 ጊዜ ጠዋት 12 ሰዓት እንትን እንዳለ ቀን 6 ሰዓት እስከ 6:30 ማታ ደግሞ 11 ሰዓት ላይ እንትን እንላለን እና ምግብ እንሰጣቸዋለን። መልካም። ስለ ዶሮዎች አያያዝና ጤና እንክብካቤ እንዴት ነው እየተከታተላችኋቸው ያላችሁት? ከጤናቸው አንጻር ቤታቸውን እናጸዳለን፣ ዶሮቹን ራሱ እንከታተላቸዋለን። ያው ባለቤቴ እንዳለች ከንጽህና ባሻገር ክትባት በ3 ወር ባለሙያ መጥቶ ክትባት ይሰጥልኛል።
እንደጋጣሚ ከታመሙ ደግሞ እንለያቸውና መለያ ቦታ ቀድማ ሳይቻለው ከመለያ ቦታ ይሆናሉ። ክትትል መድኃኒት ይሰጣቸዋል። ክትትል ባለሙያ ያደርግልኛል። በተጨማሪም እዛ በርሌ እንዳይሄው ኬሚካል ተጠቅመን ነው ወደ ውስጥ መንገበው። ወደ ውስጥ ተገባን በኋላ የሚመገቡበትና የሚመጠጫቸውን በደም በየቀኑ ይጸዳል። አጽድተን ነው ምግብ የሚሰጣቸው። ጥሩ። ስለ ቤት ስለ ዶሮዎች ቤት አሰራር የምትነግሩ ነገር አለ? ድሮ የዶሮ እና ሰው አንድ ላይ ነበር የሚኖረው። ግን በቂ አየር ስለማያገኝ ባለሙያ ባስተማረ መሰረት የዶሮ ቤት ለብቻ ነው የሚሆነው። አሰራሩም ከምስራቅ ወደ ምዕራብ ስለሆነ በቂ አየር ዝውውር እንዲያገኝ ይሆናል። ያው ባለቤት ማርታ እንዳለች የቤቱን አሰራር ነግራለች። በፊት ዶሮዎች ውጭ ላይ ነበር በጭሮሽ የሚውሉት። በዛን ሰዓት ለአሞራና ለጭልፊት ይጋለጡ ነበረ። አሁን ግን ቤት በመስራታችን እዛ ነው የሚውሉት። እዚህ ደግሞ ቀን ይመጣው ይዝናናሉ። አሁን ተጠቃሚ ሆነናል። ያው ቤት ሲሰራ ከምስራቅ ወደ ምዕራብ ስለሆነ መስኮት መሰራት አለበት አብሮ፣ እሱም በሽቦ መዘጋት አለበት ማለት ነው፣ በቂ አየር ዝውውር እንዲያገኝ። እጅግ አመሰግናለሁ። ጊዜያችሁን መስዋዕት አድርጋችሁ ብዙ ልምድ ነው የሰጣችሁን። የእሷ ስራ ነው የአንተ ስራ ነው ሳትባባሉ ጥሩ ስራ እየሰራችሁ ነው ያገኘኋችሁና፣ እንደው በስተ መጨረሻ ለህብረተሰቡ ምን መልእክት ታስተላልፋላችሁ? ለህብረተሰቡ የማስተላልፈው መልእክት ንጽህናቸውን ጠብቀን ቤቱንም ባለሙያ እንዳስተማረን በስርዓት ሰርተን ጭራችሁ ብሉ ከምንል በስነ ስርዓቱ እንትን ብለን የተሻለ ተጠቃሚ ብንሆን ለህብረተሰቡ እንመክራለን። ያው ባለቤት ማልታ እንዳለችው ባለሙያ ባለን መሰረት ከቤት ውስጥ አድርገን በአካባቢ ብዙ ብክለት አያስከትልም። በትንሽ ብር ነው በትንሽ ብር ብዙ ስራ ትሰራለ። ለውጥም ጥሩ ለውጥ የሚገኝበት ነው እና ማንኛውም ማህበረሰብ የኛን ልምድና የባለሙያን ምክር ሰምቶ ይህን ስራ ቢተገብረው ጥሩ ለውጥ ያመጣል ብዬ አስባለሁ። ይህን መልክቴን ለማህበረሰቡ አስተላልፋለሁ። እንግዲህ ዛሬ እጅግ አድርጌ አመሰግናችኋለሁ። ዛሬ በርካታ ልምድና በርካታ ተሞክሮ ነው ከእናንተ የወሰድኩት። እኔም ከዚህ ያየሁትን ነገር ለሌሎች ሙያውን የማዳርስበትና እንዲሰፋ እጥራለሁ። ከእናንተ ትልቅ ትምህርት ነው ያገኘሁት። በጣም ነው የማመሰግን። እጅግ በጣም አመሰግናለሁ። እኛም ስለመጣህልን እናመሰግናለን። በጣም እናመሰግናለን። ትብብር አይለየን፣ ትብብር አይለየን። እግዚአብሔር ይስጥልን። ከልብ እናመሰግናለን። ይህ በመጨረሻም ለህብረተሰቡ የሚያስተላልፈው መልእክት በተለይ ከአርሶ አደር ጌታሁን ዋለና ከማርታ እንዳየ ነው ዶሮን በዘመናዊ መልክ በማርባት ጥሩ ጥቅም እያገኙ እንደሆነ አይተናል። ብዙ ልምድም ወስደናል። ይሄ ስራ ደግሞ አንደኛ አካባቢን አይበክልም፣ ከአካባቢ ብክለት ነጻ ነው። ብዙ ጉልበት ብዙ ወጪ አይጠይቅም። በቀላል በአካባቢ ማቴሪያል ነው ቤቱ የሚሰራን፣ በአካባቢ ማቴሪያል ስለሆነ በልጆችም ቤት ውስጥ በሚውሉ በተለይ ሚስቶች የሚተገብሩ ስራ ስለሆነ ጥሩ ውጤት አለው። ስለዚህ አርሶ አደሩ ደግሞ ዶሮን በዘመናዊ መልክ በማርባት ያለውን ኑሮ ማሻሻል እንደሚችል ያሳይተውናል። በደንብ ልምዱን አይተናል። ስለዚህ ቀጣይ አርሶ አደሩ ይህን ልምድ በማየት በዶሮ እርባታ ላይ ሰፊ ስራ እንዲሰራ እመክረዋለሁ። በተለይ ይህን ሙያ ሚስት ያንቺ ነው ባል ያንቺ ነው ሳይሉ ተባብረው በጋራ በመስራት ነው ይህን ውጤት ያመጡና ሌላው አርሶ አደርም የእነሱን አርያ ይዞ ያንቺ ነው የእሷ ነው ሳይገፋፉ ቢተገብሩት ጥሩ ለውጥ ያመጣል፣ ኑሮን ይደጉማል ብዬ ነው የማስተላልፈው መልእክቱን። አነስተኛ የዶሮ እርባታን ስራ ስንሰራ መተግበር ወይም መከተል ያለብን የትግበራ ነጥቦች፣ አንደኛው የትግበራ ነጥብ ዶሮዎች በበሽታ የመያዝ እድላቸው ከፍተኛ ስለሆነ ወቅቱን የጠበቀ ክትባትና ሕክምና መደረግ አለበት። ሁለተኛው የትግበራ ነጥብ ያው የዶሮ ቤት ስንሰራ አቅጣጫው ከምስራቅ ወደ ምዕራብ የሆንና በውስጡም የውሃ መጠጫ፣ የመመገቢያ ገንዳ፣ የእንቁላል መጣያ በውስጡ መኖር አለበት። በመጨረሻም ምናልባት ዶሮች እንኳን ቢታመሙ ማግለያ መኖር አለበት። ሶስተኛው የትግበራ ነጥብ ደግሞ ለዶሮ የሚውል የተመጣጠነ መኖ ያስፈልጋል። አራተኛው የትግበራ ነጥብ ደግሞ እንቁላል በየሰዓቱና በየቀኑ በጥንቃቄ እየተነሳ መቀመጥ አለበት። አምስተኛው የትግበራ ነጥብ ደግሞ የዶሮ ቤት በየቀኑ መጸዳት አለበት። ወደ ዶሮ ቤት ከመግባታችን በፊት ደግሞ ደጃፍ ላይ ኬሚካል የሚረገጥ ኬሚካል መጠቀም አለብን።
በመጨረሻም በአካባቢያችሁ ያሉ የግብርና ባለሙያዎችና የጤና ባለሙያዎችን ያማክሩ። አመሰግናለሁ።